ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም በሰሞነኛው ጉዳይ ላይ ያተኩራል። ሰሞነኛው ጉዳይም በኢፌዴሪ መከላከያ ሰራዊት የሰሜን እዝ ላይ የተፈጸመው ጥቃትን በተመለከተ ሁለት ኢትዮጵያውያን ምሁራን በጀርመን ሀገር የሚኖሩትን ጋብዘናል። እንግዶቻችንን ለማስተዋወቅ የመጀመሪያው እንግዳችን ዶክተር ለማ ፍራሸዋ ይባላሉ። የፌዴራሊዝምና የህግ ምሁር ወይም ተመራማሪ። እንዲሁም ሁለተኛው እንግዳችን ደግሞ ዶክተር አደራጀው ዋካ የሜዲካል ሳይንስ ምሁር ናቸው። ሁለቱም እንግዶቻችን በእናንተ ስም እናመሰግናለን። እስኪ ዶክተር አደራጀው በእርሶ ልጀምር። እንደው ከጤና አንጻርም እርሶ ለጉዳዩም ይቀርባል ብዬ ላንሳውና እንደው ምን ተሰማዎት? ምን ይላሉ? ኦኬ፣ በመጀመሪያ ደረጃ እድሉን ስለሰጠ እንግዲህ ያው አንተ በሚል ደረጃ ነው የምናወራው። እድሉን ስለሰጠ በጣም አመሰግናለሁ። እኔ በእውነቱ ይህን ኢንፎርሜሽን በሰማሁ ወይም ይህን ዜና በሰማሁ ጊዜ ወይም ወሬ በሰማሁ ጊዜ በጣም ነው የተደናገጥኩት፣ በጣም ነው የተሰማኝ። እኔ ብቻ ሳይሆን እዚህ አካባቢ ያለን ብዙ ኢትዮጵያውያን አለን ከጀርመን ሀገር የምንኖር እና በመጀመሪያ በጣም ነው ያዘን ነው። እኛ በጣም የምናምነው የምንኮራው የምንተማመንበት እና ህብረ ኢትዮጵያ አለች ብለን የምንተማመንበት ጀግናው የመከላከያ ሰራዊታችን ነበር እና በሰራዊታችን ላይ እንደዚህ አይነት ጥቃት ደረሰ ሲባል እኛ ያሰብነው የውጭ ጠላት መጦ ጥቃት አደረሰበት የሚል ነው እንጂ በውስጥ የተመሰረተ ጥቃት እንደሆነ አላወቅነው ነበር። ግን መጀመሪያ ዜናውን እንደሰማን እጅግ በጣም ነው ያዘን ነው። በጣም ነው እንግዲህ ከመጠን በላይ ነው የተሰማን እና እኔ የሚገልጽበት ቃላቶችም የለኝም እና እጅግ በጣም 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 ነው ያዘን ነው። ዶክተር ለማ የእርሶስ ምን ይላሉ? በኢትዮጵያ የፌዴራሊዝም ስርዓት ላይም ብዙ ምርምር አድርጓል። በህግና በፖለቲካ ሳይንስ ረገድም ብዙ ምርምር ያደረጉ ምሁር ነዎት እና እንደው ምንድን ነው የተሰማዎት ሰሞኑን በመከላከያ ሰራዊት ላይ የደረሰውን ጥቃት በተመለከተ በጥቂት ከሃዲ ቡድኖች የተፈጸመ ሴራ ስለሆነ? በህወሓት አፈንጋጩ ቡድን ሴራ በተኙበት ተጨፍጭፈው ለሀገራቸው ስሉ እንደዛ ደክሞ ከትግራይ ህዝብ ጎን ቆሞ ከኢትዮጵያ ህዝብ ጎን ቆሞ ዳር ድንበራቸውን ያስጠበቁ የሰራዊት አባላት በዚህ መልኩ የጠበቁት ጠላት ሳይሆን በዚህ መልኩ ህይወታቸው ላለፈው እንደ አጸደ ገነት ያኑርልኝ ነው የምለው። የኢትዮጵያ ታሪክ በታሪክ በተለያዩ ሁኔታዎች እየታወሱ የሚኖሩ ነው የሚሆኑት። የተሰማ ምንድን ነው ለሚለው እኔ ድርጊቱን እንደሰማው አንደኛ ከዚህ ቀደም በኢትዮጵያ መከላከያ ሰራዊት ላይ የፈጸሙትን ነገር ስለደገሙ እኔ አልደነቀኝም። በጣም የገረመኝና ያስደነገጠኝ ግን ህወሓት ይሄ አፈንጋጩ ቡድን 1983 ኢትዮጵያን ያ በቅንፍ ውስጥ በድል አድራጊነት ከተቆጣጠረ በኋላ ኢትዮጵያ እንደሚታወቀው የብሔር ብሔረሰቦች ሀገር ነች፣ ብቸኛው መፍትሄ በብሔር መደራጀት ነው በሚል ኢንስቶል ያደረገውን ይህንን የመሰረተውን ህገ መንግስት ተግባራዊ አድርጎ ላለፉት 27 ዓመት ተሞክሮ አድርጎ ይሄ ተሞክሮ ያልተሳካ መሆኑ ከሁለት ዓመት በፊት በህዝባዊ እምቢተኝነት ስልጣኑን ለቆ እነዚህ የእድሜ ባለጸጋ ሽማግሌዎች ወደ መቀሌ ገቡ። ወደ መቀሌ ከገቡ በኋላ መጀመሪያ ሞክሯል፣ ሁለተኛ ዙር ባለፉት ሁለት ዓመታት ደግሞ የኢትዮጵያ ብሔር ብሔረሰቦች ያወጡትን 27 ዓመት የኢትዮጵያን ህዝብ ህግ የማስከበር ነው ብሎ እነሱ ግንባር ቀደምትነት ኢትዮጵያን ያስተዳደሩበትን ህገ መንግስት መጥቀስ እፈልጋለሁ። አሁን የሚካሄደው ጦርነት ሳይሆን ክቡር ጠቅላይ ሚኒስትሩ እንደሚሉት የህግ ማስከበር ተግባር ነው የሚለው ምኑ ነው መሰረቱ የሚለውን ነገር ለአድማጮቻችን ክሊየር ማድረግ ፈልጌ ግልጽ ማድረግ ፈልጌ ጠቅላይ ሚኒስትሩ እንደሚሉት የሀገሪቱ መከላከያ ሰራዊት የብሔር ብሔረሰቦች ተዋጽኦ ያለበት ሁሉን ያማክለ ይሆናል። አንቀጽ 87 እየሰራ ያለው ህገ መንግስት የሚለውን ነው የምለው። የመከላከያ ሚኒስትር ሲቪሎ ነው ይሾማል። አንቀጽ 3 ከሁሉም በላይ የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከመጠበቅ ተጨማሪ ይላል። በዚህ ህገ መንግስት መሰረት አስቸኳይ ጊዜ አዋጅን የሚሰጡትን ተግባሮች ያከናውናል። የመከላከያ ሰራዊት በማናቸውም ጊዜ ለህገ መንግስቱ ተገዢ ነው። የመከላከያ ሰራዊት ተግባሩን ከፖለቲካ ድርጅቶች ወገናዊነት ነፃ በሆነ አካባቢ ያከናውናል። ይህን ህገ መንግስት
1995 ለኢትዮጵያ ይበጃል ብሎ በህዋሃት መሪነት 27 ዓመት ኢትዮጵያ ተገዛችበት ህገ መንግስት ነው። የዚህን ይህንን ህገ መንግስት ከሁለት ዓመት በፊት ወደ መቀሌ ከሄዱ በኋላ ተቆጥሮ በማያልቅ መልኩ ስጥሱ ቆዩ። የማዕከላዊ መንግስት ትህትና፣ የማዕከላዊ መንግስት ትዕግስት ልበለው፣ እንዲህ አይነት መሪ በዚህ ጊዜ ለኢትዮጵያ መስጠቱ ይደንቀኛል። እኔ ሁሉን ነገር በትዕግስት ችሎ ሰራዊት ሲያደራጁ፣ ልዩ ኮማንዶ ሲያዘጋጁ፣ ተው ተብሎ የአገር ሽማግሌዎች ተልኮ እነዛ ሽማግሌዎች ይሄ ሁሉ ሲደረግ ከመጀመሪያው እንቁላል ሲሰርቅ ለምን ዝም አልሽኝ አይነት ነገር ከመጀመሪያው የህግ የበላይነት ቢያስከብር ኖሮ ዛሬ ለምን ከፍሎ ዋጋ ከባድ ሊሆን ይችላል። ካለፈ በኋላ መተቸት ይቻላል። ምናልባትም ያኔ ቢሞከር ደግሞ ውጤቱ ሌላ ስለሚሆን አሁን ካለንበት ቦታ ተነስተን እንነጋገርና ይህንን መከላከያ ሰራዊት በአንድ ብሔረሰብ ለመተካት ማለት ነው። ህገ መንግስቱን ተራ ቁጥር 87 ተራ ቁጥር 1 የብሔረሰብ ተዋጽኦ አለበት ነው የሚለው። መከላከያ ሰራዊቱን በመደምሰስ በአንድ ብሔረሰብ ለመተካት፣ ሁለተኛ ከፖለቲካ ነፃ የሆነውን ሰራዊት የህዋ የብልጽግና መከላከያ ነው፣ የሀገር መከላከያ አይደለም። ከዚህ ቀደም የደርግ ሰራዊት ነው እንዳሉት ተመሳሳይ ሙዚቃ በትላንትና ከበሮውንም ለመዝፈን የብልጽግና ሰራዊት ነው። ይሄ ሁሉ ህግ ተጽፎ ምንም ነገር ተደረገ እርምጃ አልነበረም። መጨረሻ ላይ ግን ሰራዊቱን የግፎች ግፍ የግፍ ጥግ በምን እንደሚገለጽ አላውቅም። የግፎች ጥግ በሚገለጽ አኳን የሰሜን እዝ ላይ ያደረጉት ነገር የኢትዮጵያን ህዝብ እኔንም ሁሉንም ሰው ከዳር እስከ ዳር በሚያስቆጭ መልኩ አሁን ህግ መጣስ ብቻ አይደለም ዓለም አቀፍ ህጎች ህግ የሚሰራው ለሰው ልጅ ነው። የሰው ልጅ ህይወትን መከላከያን ህይወቱን ያዳነውን ነገም ቢሆን የኢትዮጵያ አንድነት ዛሬም ሆነ ነገ የኢትዮጵያ አንድነትና ሉዓላዊነትን የሚያስከብረው የነሱንም ወንጀል በህግ እንዲጠየቁ የድል አድራጊነት ዳኝነት እንዲኖር ሀገሪቷ እንድትረጋጋ የህግ የበላይነት እንዲኖር እናድርግ የሚለውን ጥሰው ይሄንን ጥግ የወንጀል ጥግ ድርጊት በመፈጸማቸው እንደ ቀድሞ የሰራዊቱ አባል እኔ አውቃለሁ ትግራይ፣ እኔ አውቃለሁ ኤርትራን፣ ምንም እንኳን 30 ዓመት ያህል በጀርመን ሀገር ብኖር እና አሁን ያለበት ሁኔታ ቢኖር እኔ በወጣትነቴ መሬቱን አውቃለሁ ሁሉን አውቃለሁ። ዛሬም ቢሆን የተሰማኝ ስሜት በጣም ይሰማኛል። እንደ ሰራዊቱ እዛ ቆሜ ሌተና ጀነራል ባጨደበሌ በቴሌቪዥን መስኮት ቀርቦ ሲናገሩ እንዴት አላምንም፣ እዚህ ወዳና ወዲህ የሚወራው የማህበራዊ ሚዲያ ሳይሆን ሌተና ጀነራል ከነሱ ጋር አብሮ ሰርቶ እዚህ ማዕረግ ደረጃ የደረሱት ዛሬ ሰራዊቱ ላይ ሰሜን እዝ ላይ የተደረገውን ግፍ በዝርዝር በሚናገሩበት ጊዜ ማንን ነው የማምነው? ጠቅላይ ሚኒስትሩ ወጣው እስከዛሬ ድረስ ታክሰን መጨረሻችን ይሄ ሆነ፣ ካሁን በኋላ ቀይ መስመር አልፏል፣ ህግ ይከበር ሲል እኔ የሚደንቀኝ የጦርነቱ እስካሁን መራዘም ነው እንጂ የወንጀሎች ጥግ በጣም ያሳዘነኝ። ለወደፊቱም የኢትዮጵያ መከላከያ የበለጠ የሚያጠናክር ከብሔረሰብ ነፃ ሆኖ እንኳን መከላከያው የኢትዮጵያ ፖለቲካ ብሔረሰብን መሰረት የማያደርግ የብሔሮችን ቋንቋ ባህል የሚያከብር የሰው ልጅ ሰብአዊ መብት የተጠበቀባት ኢትዮጵያ እንድትሆን ላለፉት 30 40 ዓመታት ብዙ የታገሉ የኢትዮጵያ ልጆች አሉ። አሁንም ከሁለት ዓመት በፊት ይሄ መንግስት ህዝባዊ ድጋፍ ተደግፎ ይሄን የለውጥ ሽግግር በአመክሮ ሰጥቶ ኢህአዴግ ቀጥሎ ብልጽግና እየመራ ነው ያለው። አሁን የምንነጋገረው የሁለት ሳምንት የሶስት ሳምንት ችግር ስለሆነ በዚህ በሁለት ሳምንት ጊዜ ውስጥ ውጊያው በፍጥነት አልቆ ይሄንን ተግባር ይሄን ጭካኔ የፈጸመው የትግራይ ህዝብ ቀርቶ የህወሓት አባላት በሙሉ አይደሉም። እንኳን የትግራይን ህዝብ በጅምላ መፈረጅ ቀርቶ የህወሓት አባላትን በሙላር ጥቂት የበላይ አመራር አካሎች የፈጸሙትን ወንጀል እነዚህ ተይዘው ከዚህ ቀደም የኢሰፓ የደርግ የምን ብለው እነሱ የድል አድራጊነትን ሲያደርጉ የነበረው እንደዛ አይነት ስሜት አይደለም። የኢትዮጵያ ህዝብ እያ እስቲ ወንድሜ ተመልከቱ፣ ይሄ ሁሉ እልህ አስጨራሽ በሚሆንበት ጊዜ የፌደራል ማዕከላዊ መንግስቱ ህገ መንግስትን ጠብቆ ነው የሚያደርገው። አንቀጽ 62 ተራ ቁጥር 9 በሚፈቅደው መሰረት የፌዴሬሽን ምክር ቤት
አንድ ክልል ህገ መንግስቱን አደጋ ላይ በሚጥልበት ጊዜ አስቸኳይ ጊዜ የማወጅና የፌደራል ክልሉ ጣልቃ እንዲገባ ይፈቅዳል። የምንነጋገረው በህገ መንግስት መሆን ስላለበት ኢትዮጵያም ወደፊት ልትቀጥል የሚችለው የህገ መንግስት ህግ የበላይነት ሲኖረው እንጂ የብሔረሰብ የበላይነት ሲኖረው ስላልሆነ ነው። እኔ ጀርመን ሀገር ነው የምኖረው፣ 30 ዓመቴ ነው። የህግ የበላይነት ባይኖር ኖሮ እኔ እዚህ ሀገር እኖራለሁ ብዬ አልጠብቅም። ዛሬ ከጀርመን የባሰ በዚህ በብሔረሰብ ፖለቲካ የተጎዳና በዓለም ታሪክ ውስጥ ተደጋግሞ የሚነገር ግፍ የተፈጸመበት ቦታ የለም። ያንን ነገር በሰሜን እዛችን ላይ ነው ያየሁት። በሰሜን እዛችን ላይ ይሄ ፍጹም ሊደገም የማይገባ ትምህርት ሊሰጥበት የሚገባ ከትውልድ ትውልድ መሻገር ያለበት አዲሱ መከላከያችን አሁንም ያለው ሆነ ወደፊት የሚገነባው መከላከያ ከዚህ ከቆሻ እንደው ይቅርታ ለአነጋገሬ የብሔረሰብ ፖለቲካ የመጨረሻ ዝቅጠቱ አብሬ የምዋጋውን ኮሮኔል አብሬ የምዋጋውን ጓደኛዬን በተኛበት መግደል ነው። እኔ ውትድርና በመማርበት ወቅት የተኩስ ሽፋን ስጠኝ ተራራው ስር ተጠግቼ ጠላቴን እመታለሁ ነው የምለው። ጀርባዬን ለወገኔ ነው የምሰጠው። የተኩስ ሽፋን እየተሰጣጣን ነው ከፊት ለፊት የተቀመጠውን ሰራዊት የምናጠቃው፣ የጠላትን ማለት ነው። የተኩስ ጀርባዬን ለወገኔ ሰጥቼ ነው የምሄደው። እንኳን የተኛውበት ቦታ ወገኔ ሊገለኝ ይቅርና ይሄ በወታደራዊ ሳይንስ፣ በስብዕና፣ በሰው ልጅ፣ በህግ ሊፈረጅ የማይችል የወንጀሎቹ ጥግ ስለሆነ በጣም አሳዝኖኛል። እንደው ይሄ በመከላከያ ሰራዊት ላይ የተወሰደውን ጥቃትና እርምጃ በተመለከተ መንግስት ህግ መከበር አለበት፣ የህግ የበላይነትና የህገ መንግስት የበላይነት መከበር አለበት ብሎ የወሰደውን ዘመቻ አለን። እርስዎ በዚህ ረገድ ምን ይላሉ? አዎ፣ ዶክተር ለማን በጣም ነው የማመሰግነው። በትክክል ገልጸውታል፣ ሙያቸውም በዛም ስለሆነ በጣም የሚያሳዝን በጣም የሚያሳፍር ነው። እንደዚህ መሆን የለበትም። ስለዚህ አሁን የሚደረገው ምንድነው? ጦርነት ምናምን የሚባለው ነገር ለእኔ ሆነ ለጓደኞች ምንም ትርጉም የለውም። ይሄ ጦርነት ሳይሆን ስነስርዓትን ማስከበር ነው። ስነስርዓት በኢትዮጵያ ላይ መከበር አለበት። አንድ ብሔር ተለይቶ መገደል የለበትም በብሔርነቱ ወይም በዘርነቱ። የዘር ፖለቲካ የሚለው ነገር የብሔር ፖለቲካ የሚለው ነገር እያየን ነው። ፋይዳ የሌለው ነው። ምንም ትርጉም የሌለው ነው። ስለዚህ የኢትዮጵያ መንግስት ቶሎ ጠንክሮ አሁን በተጀመረው መሰረት ይሄ ግጭቱን ውሳኔ ላይ አድርሶ ፍጻሜ ላይ አድርሶ ለሀገራችን ሰላም እንዲወርድ ማድረግ መቻል አለበት። ስለዚህ ይሄ የሚደረገው ዘመቻ ይሄ የሚደረገው ስነስርዓት ለማስከበር የሚደረገው ዘመቻ በጣም አስፈላጊ እንደሆነና በአጭር ጊዜ ውስጥ አልቆ የኢትዮጵያ ሰላም እንዲመጣ የኢትዮጵያ ህዝቦች የኢትዮጵያ ህዝብ እዚህ ላይ ህዝቦች ማለት አልፈልግም የኢትዮጵያ ማህበረሰቦች ነው ያለ የኢትዮጵያ ማህበረሰቦች በፈለጉት ቦታ ዞሮ ከፈለጉት ቦታ ላይ ኖረው ሰፍረው እንዲኖሩ የሚያደርግ ህግ መምጣት አለበት እና ይሄ የሚደረገው የስነስርዓት ማስከበር ዘመቻ የሚደረገው በጣም አስፈላጊ እንደሆነ ለሀገራችን ለወደፊቱ ጠቃሚ እንደሆነ ህዝባችን በነፃ እንዲኖር የሚያደርግ ስለሆነ በትክክል ነው። በማህበረሰቡ በደንብ ነው የሚደግፈው። እዚህ ያለው በአብዛኛው ዲያስፖራ ይህን ይደግፋል። ስነስርዓት መምጣት አለበት። ዘመቻው ትክክል ነው። ስነስርዓት ማስከበሩ አስፈላጊ ነው። እንደዚህ አይነት ነገር መሆን የለበትም። በተለይ በመከላከያ ሰራዊት ላይ እንደዚህ አይነት ነገር ሲፈጸም በጣም ያሳዝናል። ምክንያቱም የምንኮራበት የምንተማመንበት የሀገራችን ደጀን የሆነው መከላከያ ሰራዊታችን ነው። ጠቅላይ ሚኒስትሩም እንደሚሉት መከላከያ ሰራዊት ውስጥ ነው ኢትዮጵያ ያለችው፣ የተለያዩ ማህበረሰቦች ያሉበት ናት ያለበት ነው ይሄ መከላከያ ሰራዊት። ስለዚህ ይሄ በጣም አስፈላጊ የሆነ ይሄ ከተደፈረ ይሄ ከተነካ አገራችን ተደፍራለች ማለት ነው። አገራችን ተነክታለች ማለት ነው። ስለዚህ በጣም አስፈላጊ የሆነ እርምጃ ነው የሚወሰደው። በአጭር ጊዜ ውስጥ ይሄ ዘመቻ ተጠናቆ ስነስርዓት መከበር አለበት። ከዛ ባሻገር እንደገና ደግሞ ብዙ በግጭቱ ውስጥ የሌሉ ምንም የማይመለከታቸው ንጹሐን ዜጎች ባሉበት በቦታው ይገደላሉ። እንደዚህ አይነት ነገር መፈጸም የለበትም። ስለዚህ ይሄ በሰራዊታችን ላይ የተቃጣው በሁላችንም ላይ በማንኛውም ኢትዮጵያ ላይ በሀገር ውስጥ የሚሆን በሀገር ውጭ ባለ በማንኛውም ኢትዮጵያ ላይ እንደተደረገ ነው የምንቆጥረው። ስለዚህ ይሄ ነገር ቶሎ ፍጻሜ ላይ መድረስ አለበት እና በጣም የሚያስፈልግ ነው። ያው ዶክተር ለማ በትክክል ገልጸውታል። ከዛ ተጨማሪም ብዙም የምናገረው ነገር የለም። መደረግ አለበት፣ አስፈላጊ ነው። ለኢትዮጵያም፣ ለኢትዮጵያ መንግስት፣ ለኢትዮጵያ ማህበረሰብ በጣም አስፈላጊ ነው። ዶክተር ለማ እነዚህ ጥቂት ዘራፊ ቡድን እንደ አንዳንዶቹ አገላለጽ ደግሞ ማፊያ ቡድን ከሃዲ ወንድሙ
ወንድሙን እንዲገድል ወንድሙን እንዲገድል ያቀነባብሩና ያስተባብሩ ናቸውና የችግሮቹ ምንጭ በረሰብን መሰረት ያደረገ የፖለቲካ አደረጃጀት ነው። ከ30 አመት በፊት በዋት መሪነት ማዕከላዊ መንግስት በሚቆጣጠሩበት ጊዜ የችግሮቹ ምንጭ አሃዳዊ መንግስት ነው፣ የችግሮቹ ምንጭ ከሁሉም በላይ አማራ ነው፣ የችግሮቹ ምንጭ የአማራ ገዢ መደብ ነው። እየቀነሱ መጥተው መጨረሻ ላይ በረሰብን በማሸማቀቅ ያለፉት 30 አመት በሙሉ የተጓዙበት ጉዞ መሰረታዊ ችግሩ በረሰብን መሰረት አደረገ ፖለቲካ ነው። ይሄ ደግሞ ወደ ኋላ ተመልሼ ብዙ ምዘረዝረው ነገር የለም፣ ብዙ ጥናት ተደረገበት ነው። የኢትዮጵያ ህዝብን ስለሚያቅ በዚህ ደቂቃ ውስጥ በረሰብን መሰረት ያደረገ ፖለቲካ ኢትዮጵያ ውስጥ ያመጣውን ትልቅ ዳሜጅ ትልቅ ውድቀት መዘርዘር አስፈልጋ አይመስለኝም። መናገር የምፈልገው በብሔረሰብ መደራጀት የመጨረሻ ዝቅጠት ያሰክራል። መጨረሻ ላይ የሌላ ብሔረሰብ አባል የሆነውን ሰው የራስ ብሔረሰብ አባል ከገደለ አይ ተጣልተው ነው ተታክሶ ነው የምትለው። ዛሬ በሶሻል ሚዲያ ይሄንን ህግ የማስከበር ተግባር ምን ብለው እንደሚተረጉሙ በትግራይ ላይ የተከፈተ ዘመቻ ይላል። ዛሬ በተመሳሳይ ኢትዮጵያ ውስጥ የሚሰራጩ ዜናዎችን የኢቢሲም ሆነ የአማራም ሆነ የአማራ ሚዲያ ሆነ የተለያዩ ሳስተላልፍ ያ የተጠቃ ወልቃይት አካባቢ ያለው ያ የተጠቃ አማራ ዛሬ ትላንት ሌሊት ሮኬት የተወረወረበት ክልል አማራ ክልል እንደሚለው ወንድሞቻችን ናቸው እነሱ አይደሉም ችግሩ ያለው ይሄ አፈንጋጩ ቡድን ነው ወይም ጠቅላይ ሚኒስትሩ እንዳሉት ጁንታ። ይሄንን አፈንጋጭ ቡድን ካለበት ቦታ ይዘን ለህግና ቅርብ ነው ኮሚኒቲ እንግድል እኮ አይልም ገለን ሬሳውን ልብሱን አውጥተን ለፀሐይና አስጣው ጅብና ብሎ አይደለም እኮ ሚሉት የተጠቁት የተጎዱት እንደዚህ እኮ አይሉም። ይሄንን አፈንጋጭ ቡድን ይዘን ለህግና ቅርብ የትግራይ ህዝብ ወንድማችን ነው። እንኳን የትግራይ ህዝብ ህወሓት በሙሉ ማዕከላዊና ታች ያለው አመራር ምንም የሚያውቀው ነገር የለም። በብሔረሰብ ፖለቲካ ስለሰከረ ብቻ ነው። ከዚህ ቀደም ብሔረሰቡን ከሌላ ብሔረሰብ መነጠል ነው ትልቁ ነገር፣ ዲስኮሚኒኬት ማድረግ ነው። የብሔርተኞች ፖለቲካ አንዱን ብሔር ከአንዱ ብሔር ጋር ያለውን ግንኙነት መበጠስ ነው። ይህንን ከበጠስክ በኋላ ነው እንዴት ነው ድሮ አንድ ስፖርት ነበረ፣ ሰርክል የሆነ ክብ የሆነ ቤት ውስጥ ብስክሌቶች ይሽከረከራሉ፣ ከመሬት ጀምሮ እስከ ላይ ይወጣሉ እንደገና ይወርዳሉ። የብሔር ፖለቲካ እንደዛ ነው የሚያጦዝ። ከሌላው ብሔር ትነጥለውና ልክ እዚህ አንዱ ውስጥ ሆኖ የሚናገረው የሚበላው የሚጠጣው ቢያስነጥሰውም የሌላ ብሔረሰብ ያመጣበት ጣጣ ነው ይቅርታ አድርግልኝና እያንዳንዱን ነገር ለሚያደርገው እንቅፋት ቢመታውም ሌላ ብሔረሰብ ያመጣበት ነው። ከዚህ ከብሔረሰብ አስተሳሰብ ክልል እንዳይወጣ ታደርጓል። ልክ እንዲህ ካደረግከው በኋላ የሚያስቸግሩ ካሉ ደግሞ ማዕቀቡም ባንዳ ከጂ የተለያየ ስም ትሰጠውና ታሸማቀቀዋለ፣ ከጥቅማ ጥቅሞቹ ትነጥለዋለ። ልጆቻቸውን ውጭ ልከው ሀብት ሰርቀው እነሱ አውሮፓና አሜሪካ ሄዶ ሲዝናኑ ያንተ ልጅ ትምህርት ቤት መሄድ አልቻለም፣ ያንተ ልጅ የሚለብሰው ልብስ የለውም፣ እንዴት ዝም ትላለ? ይሄን ለማስወገድ እንዲህ እኮ የሆን ነው በብሔረሰብ ምክንያት ነው ብለ ቀስቅሰ ወደ ስልጣን መጠ 27 ዓመት ስልጣን ላይ ቆይተ ልጆችን ውጭ ሀገር ልከ ሰርቀ የምትችለውን ሁሉ አድርገ ሀብት ወደ ውጭ አሸሸ ምን ብለ ተመለሰ። እንደገና ለትግራይ ህዝብ ያደረጉት ነገር የለም። ዛሬ እንኳን የልዩ ኃይል ሰራዊት የእጃቸውን የሰጡት ሲናገሩ እኔ ገንዘብ ለማግኘት ነው የመጣሁት ሲሉ አንጀት ይበላሉ። ምን ያህል የህወሓት ይሄ አፈንጋጭ ቡድን ምን ያህል ክፉ እንደሆነ የመጨረሻ መገለጫው ነው። ስለዚህ ለህዝቡ ምንም ሳያደርግ ልጆቻቸውን፣ ሚስቶቻቸውን፣ ሌሎችን ሁሉ አገር ወደ ውጭ ልከው አሁንም እንደገና የመጀመሪያውን ትውልድ ገለዋል። ከጦርነት ተርፎ መልሶ ትዳር መስርቶ የወለደው ልጁንም እንደገና ያስገደሉበት ነው። የልዩ ኃይልና ሚኒሻው እኮ ዛሬ ባለፈው 17 ዓመት ያደረጉ ጦርነት የተረፉ ልጆች ናቸው። እነዚህ ልጆች ትምህርት ቤት መሄድ አለባቸው። እነዚህ ሰዎች መኖር አለባቸው። እኔ መኖር እፈልጋለሁ፣ ልጆቼ በሰላም እንዲኖሩ መኖር እፈልጋለሁ። እኔ ከኖርኩበት ህይወት የተሻለ ልጆቼ እንዲኖሩ እፈልጋለሁ። ህወሓት ድሮ ከነበረበት ለልጆቹ እንደሚያስበው ለምን ለትግራይ ህዝብ አላሰበም?
በብሔረሰብ መደራጀት ወደ ስልጣን ለመምጣት ብቻ ነው። ወደ ስልጣን ላይ ከመጡ በኋላ ህዝቡን ይረሱታል። መጨረሻ ላይ ደግሞ መልሰው ልክ እንደ ውሃ ቧንቧ ይሄንን ብሔርተኝነትን ይከፍቱታል። እኔም ይደንቀኝ ይሄ ሁሉ ግፍና መከራ የደረሰበት የትግራይ ህዝብም ጭምር ነው። ዛሬ በውጪ የሚያወሩት የህግ የበላይነት ያለበት ሀገር እኮ የኖሩ ነው። እንዴት በብሔረሰብ ደረጃ በለው ግደለው ፍለጠው ይላሉ? ሁለተኛ እዚህ ሀገር ኤቢሲዲ የቆጠረ የሚያቅሰው ምክንያታዊ መሆን አለበት። በምሁር ደረጃ በብሔረሰብ ፖለቲካ ሰክረው እንዴት ትግራይ ስለሆን ነው፣ አማራ ስለሆን ነው፣ አማራ ጠል፣ ኦሮሞ ጠል፣ ትግራይ ጠል፣ ሶማሌ ጠል የሚል አማርኛ እያመጡ የሚናገሩት በምን ሂሳብ ነው? ኤቢሲዲ የቆጠሩት ሰዎች እኛ መኖር የምፈልግ ከሆነ የክርስቲያን አባባል አለን፣ በአንተ ላይ ሊደረግ የማትፈልገውን ነገር በሌላው አታደርግ። ስለዚህ ምን እነዚህ በጣም ይቅርታ አድርግልኝ፣ የሚገልጽበት ቃላት ነው የሚያቅተኝ። አፈንጋጮቹ ያደረጉት ነገር የመጨረሻ ጥጉ አልኩኝ። የሰራዊቱን አደራጅተው አሳድገው አብልተው አንተ ያሳደግከውን በግ እንኳን ለማረድ ልጆችህ ያለቅሳሉ። ቤት ውስጥ ከህፃንነት ጀምሮ አንድ በግ አሳድገ፣ ያው በግ መቼም ስጋ ልትበላ ነው የምታሳድገው፣ ግን ከህፃንነት ጀምሮ ህፃናቶች ያንን በግ ካዩት አይ እንግዲህ ይሄ በግ ደርሷል፣ ስለዚህ አርጄ በላለው ስትል ልጆችህ ያለቅሳሉ። አላማው እኮ እንትን ይሄ በዚህ አገላለጽ መግለጽን ይቅርታ አድርግልኝ እና እንዲህ ነው እኮ ያደረጉት። የሰሜንን መከላከያ እነሱ ለሚፈልጉት ነገር ተጠቅሞ ሲያበቁ እነሱ የሚሉትን ነገር የማያደርግ ከሆነ የብልጽግና ሰራዊት ነው ብለው አጠገቡ ያሉትን ደግሞ በብሔረሰብ ስለሰከሩ ሰራዊቱም ውስጥ አሉት፣ ሁሉም አይደለም፣ ሰራዊቱ ውስጥ ያሉ በብሔረሰብ የሰከሩ ስላሉ ጓደኞቻቸውን እንዲገሉ ይህን ያህል ግፍ እንዲፈጽሙ አደረጉ። ለዚህ ነው የችግሩ መሰረት ምንጩ ብሔረሰብን መሰረት ያደረገ ፖለቲካ ነው። ማለቴ የብሔረሰብ መብት አይከበር ማለት አይደለም፣ በቋንቋ አይናገር ማለት አይደለም። በቋንቋ ኮርቶ በማንነቱ ኮርቶ እኔ ጀርመን አገር የባህል ልብሴን ለብሼ ቋንቋዬን ተናግሬ ኮርቼ እንድኖር የህግ የበላይነት ስላለ ነው። አሜሪካ ሀገር ዛሬ ሊትል ኢትዮጵያ፣ ሚኒሶታ የተለያየ ባህሉን አክብሮ የሚኖረው የህግ የበላይነት ስላለ ነው። ስለዚህ ባህል አይከበር ቋንቋ አይከበር ማለት አይደለም። ነገር ግን ብሔረሰብን መሰረት አድርጎ የመጨረሻ ጥግ ነው ሌላውን አግሎ አትድረስብኝ ብሎ በእውነት ዓለም እየተቀራረበ በምትሄድበት ወቅት እኛ በጣም ብዙ አገሮች ለመፍጠር እየተሽቀዳደብ፣ በጣም የሚያሳዝነው እኮ ደግሞ በብሔረሰቡ ብቻ ለመገደቡ ነው። ይህንን ነገር ሁሉ አድርጎ በዛ በብሔረሰቡ ሳይገደብ ሌላ ሄዶ እኔ ልጨቁን፣ እኔ ልግዛ፣ እኔ ላድርግ፣ ይሄ በምንም ቃላት የማይገለጽ ያለፉት 20-30 ዓመት ብዙ ምሁራኖች ከኔ የበለጠ በህወሓት ግፍ ተደርሶ ግፍ ተገርፈው ምን ብለው አንዳርጋቸው ጽጌ እኮ ዛሬ በህይወት አለ። የህግ የበላይነት ይከበር ነው የምናስከብረው ነው እኮ አሉት። እስከ የመን ድረስ ሄዶ አስጠልፎ ይዞ ሲመጡ የህግ የበላይነት ስም ነው እኮ። ኦጋዴን ውስጥ የሶማሌ ተወላጆች በአይሮፕላን ተደብድቦ የተቃጠለ ፎቶ ያየ ነው። በህግ የበላይነት ማስከበር ነው እኮ ብሾፍቱ ውስጥ በሆራ አከባበር ላይ 800 ምናምን ሰው የሞተው ሰራዊቱን እንኳን ገደልክ ነው እኮ ያሉት። የህግ የበላይነት እየጠሩ ነው እኮ ሰውን ሽብርተኛ ነው። የህግ የበላይነት ጠርቶ ነው እኮ ፕሮፌሰር ብርሃኑን በሽብርተኝነት ከመወንጀልና የሞት ቅጣት ከመፍረድ ውጭ ቤታቸውን የወረሱት። ለፍቶ ጥሮ ግሮ የሰራውን ቤታቸውን የሽብርተኝነት ህግ ጠቅሰው የወረሱት። ዛሬ አሁን እኛ ህወሓት ይሄን ሁሉ የዘረፈውን መውረስ ነው የምንለው ማስመለስ ነው የምንለው? በህግ ደረጃ የሚያነጋግር ነገር ነው የሚሆነው። ስለዚህ እነዚህ ይሄ ሁሉ ነገር አድርገው ህዝቡ ይቅር በቃ ለወደፊቱ አብረን እንኖር ብሎ ከሁለት ዓመት ጀምሮ ይቅርታ ሰጥቶ የወሰዱትን ወስዶ እንዲኖሩ ይህን እድል ሰጥቷቸው ያልተቀበሉት እንደው እንደ አማኝ እንደ ክርስቲያን ሲዘጋባቸው ነው። ህወሓት አፈንጋጩ ቡድን የህወሓት ፖለቲካ በጅምላ አስተሳሰቡ ከሽፏል ከሁለት ዓመት በፊት። አሁን ከሁለት ዓመት በኋላ የተጀመረው የህወሓት አፈንጋጩ ቡድንም ሴራ ከሽፏል። አሁን ጦርነቱ በፍጥነት ማለቅ አለበት። ጦርነቱ በተራዘመ ቁጥር የዓለምን ህብረተሰብ ማወናበዳቸው አይቀርም። ሌላው ሁሉም ሰው የሚለው ጦርነቱ ውስጥ ያልተካፈለውን ህዝብ መጠንቀቅ አለበት።
ይሄ ጥያቄ ውስጥ የሚገባ ነገር አይደለም። እንኳን ህዝቡና እኛ ቀርተን የቆሰለው የሰሜን ሰራዊት አባላት እኮ ወታደሮች እኮ የሚሉት ይሄንን አፈንጋጩን ቡድን ነው የምንፈልገው ነው የሚሉት እንጂ የሚተኩስበትን ሚሊሻ እንኳን የሚተኩስበትን ልዩ ኃይል እንኳን እኮ እንደ ወንጀለኛ አይደለም። ተው እረፍ እጅህን ስጥ፣ ለማታውቀው ዓላማ አትታገል ነው የሚሉት እንጂ የመበቀል እርምጃ እኮ አልወሰዱም እስካሁን ድረስ። እንኳን እኛ ሩቅ ኖረን ሰላም፣ እድገት ለሁሉም የኢትዮጵያ ህዝብ፣ ለሰው ልጅ፣ ለዓለም የምንመኘው ቀርቶ ምክንያቱም እኛ በሰላም ስለምንኖር የምንመኘው ቀርቶ የተጠቁ የሰራዊቱ አባሎች እኮ ዛሬ ብቀላ አዳደርጉም የሚፈልጉት ወንጀለኞችን ለመያዝ ነው። ትልቁ ችግር የትግራይ ምሁራኖች፣ የትግራይ ህዝብ የተወሰኑት ሁሉ በፍርሃት ውስጥ ስላለ ነው። ህዝቡ ቀደም ብዬ ነግሬያለሁ፣ የዚህ ብሔረሰቡ መጥፎነቱ ህዝቡን በፍርሃት ውስጥ አድርጎ ማን ነው ባንዳ፣ ማን ነው ቀድሞ የተናገረው? በጣም እርግጠኛ ነኝ ከአንድ ሳምንት በኋላ እነዚህ ወንጀለኞች ለፍርድ በሚቀርቡበት ጊዜ በትግራይ ውስጥ ያለውን አትሞስፌር እናየዋለን። የመጀመሪያ ስራ መንግስት የጀመረውን የህግ የማስከበር ስራ ይቀጥል። በእኛ በኩል ኮቪድን ለመከላከል ከዚህ ከጀርመን ከፍራንክፈርት አካባቢ በጣም ብዙ ብር ነው ያዋጡት ኢትዮጵያውያኖች። ዛሬም ብር ማዋጣት ጀምሯል የኢትዮጵያ ኮሚኒቲ እዚህ ፍራንክፈርት አለውና በጀርመን አቀፍ። እንዲያውም መንግስት ማድረግ ያለበት በጦርነት የተጎዱትን ቤተሰቦች፣ በተለይ የሰራዊቱ አባላቶች መልሶ በማቋቋሙ መንገድ የኢትዮጵያ ዲያስፖራ ውጭ ያለ ነው ከማውራት አልፈን ህግ ከበር ከማለት አልፈን ከመደገፍ አልፈን መካፈል ስላለብን ከምንበላው ላይ ትንሹን አይደለም ትልቁን ቆርሰን የምንሰጥበት ጊዜ ነው። ስለዚህ እንዲህ አድርገን ሀገራዊ እንደ ኮቪድ ወረርሽኝ ሀገራዊ ኮሚቴ ይቋቋምና በየአገሩ እርዳታ እየተሰበሰበ ነው ላልሆነ ምክንያትም እንዳይውል እዚህ ሀገራዊ የሆነ ኮሚቴ ጋር አካውንት ተከፍቶ ልክ እንደ ገበታ ለሀገር አንድ ኮሚሽን አንድ አካውንት ተከፍቶ እኛ አቅማችን የሚችለውን ያህል በምንኖርበት ሚስዮን አካባቢ ተደራጅተ ብሩን አሰባስበን አሁንም ከወገናችን ጎን በቃላት ብቻ ሳይሆን በተግባር ለመቆም ብዙ ኢትዮጵያዊ እኔም አውቃቸው ያላዘነ የትግራይ ልጆች እኔ ብዙ ጓደኞች ነው ያለኝ እዚህ በጣም ነው ያዘነ። እነዚህ ማፊያ ቡድኖች ይሄ ጥቃት የደረሰበት መከላከያ ሰራዊት ላይ ምንም አዘኔታ ዜና እንኳ አልተሰማም ከክልሉ ከፍተኛ ባለስልጣናት ስራቸው ይሄንን እንኳ ቢያንስ የትግራይን ህዝብ ከማደናገር ይልቅ ለሞቱት ሰዎች እንኳ ያዘኔታ ስሜትና ድባብ ፊታቸውም ላይ አይታይም፣ ድምፃቸውም አይሰማም። እና ምን ይላሉ ዶክተር ለማ? ይሄ በጣም ይህን ጥያቄ ስጠይቀኝ ወደኋላ እየተመለስኩ ነበረ። 1981-82 የቀድሞ የኢትዮጵያን ሰራዊት ድል እያደረግን መጣን በሚሉበት ጊዜ ለቆሰለው ምን አደረጉ? መንገድ ላይ የሸሸ ወይም ወደ ከጦርነቱ ለቆ በሚሄደው ላይ ምን አደረጉ ወደሚለው ነው የምትወስደኝ። እና እኔ አሁን እንኳን የትግራይ ክልል እና ህዝብን በጅምላ እንደዚህ ነው ማለት ቀርቶ ዛሬ እዛ አካባቢ ያሉ ምሁራኖች ፊደል የቆጠሩት ቅድም እንዳልኩት ለምን ይህን ድርጊት እንደማወግዙ የምንነጋገርበት ጊዜው አልመሰለኝም። ይቅርታ ለዚህ ጥያቄ መልስ ለመስጠት ጊዜው አልመሰለኝም። ጊዜው አይደለም አሁን ጊዜው አሁን የኢትዮጵያ ህዝብ በትክክል እንዳወቀው ችግሩ ከትግራይ ህዝብ ጋር አይደለም። ችግሩ እንዲያውም የፌዴሬሽን ምክር ቤት በቀደምነት ውሳኔ እንደወሰደ ከጠቅላላ ከህወሓት ስለ ፓርቲው ሌላ አመለካከት ብሎ ነኝ ከጠቅላላ የህወሓት አባላት ጋር አይደለም። በነገራችን ላይ ግዛው ዶክተሩም እንደሚያውቁ እዚህ ሀገር የሶሻል ዲሞክራት ፓርቲ የጀርመኑ ጀርመንን እየመሩ ያሉ ሁለት ፓርቲ ጥምሮች ናቸው፣ ክርስት ዲሞክራት እና ሶሻል ዲሞክራት። ሶሻል ዲሞክራት 1890 ነው የዛሬውን ፓርቲ ድምፅ ይዘው ያለው። ስንት አባላት እንዳሉት ታውቃለህ? 420,000 የፓርቲ አባላት ብቻ ነው ያሉት። የክርስት ዲሞክራት ሁለተኛ ዓለም ጦርነት ካለቀ በኋላ የተቋቋመ 1945 የዛሬውን ስም ይዘው ያለው 410,000-405,000 አካባቢ አባል ነው ያለው። ወደ ኢትዮጵያ ስትመጣ የብሔረሰብ ፖለቲካ ክፋቱ ነው ምን ክፋቱ ኢትዮጵያ ውስጥ
ብሔረሰቡን የፓርቲ አባል አርጓል። ብሔረሰቡን የፖለቲካ ፓርቲ አባል የምትሆነው የፓርቲውን ፕሮግራም አላማውን እነማናቸው ከነዚህ ጋር ጉዞ ቢጀምር ያቀድኩት የራሴ ፍላጎት የሰው ልጅ መሰረታዊ ፍላጎት መብላት መጠጣት ቤት ማግኘት ትምህርት ቤት ማግኘት ልጅን ማስተማር ህክምና ማግኘት ከሁሉ በላይ ደግሞ ሁኔታዎች ተመቻችቶ ተመረጥ ትልቅ ቦታ ደርሼ የራሴ የሆነ ታሻችዬ ያግሬንም የህዝብንም ህይወት ማሻሻል እነዚህ መሰረታዊ ፍላጎቶችን መሰረት ያደረገ የፖለቲካ ውድድር ሳይሆን ባህሉ ቋንቋው እንደተጠበቀ ሆኖ ብሔረሰብን በፖለቲካ አባልነት ጠፍንገውት ስለያዙት ይሄ ህዝብ ለምን እንዲያለ ለምን እንዲያላለ የሚለው የውይይት ጊዜ አይደለም ያልኩበት በዚህ ምክንያት የህግ በላይነት ይከበር ብለን ነው። የመጀመሪያው ጥያቄ የህግ በላይነት ይከበር፣ ከዛ የትግራይ ህዝብ በነጻ ስሜቱ ከአካባቢው የፈለገውን ሰው መርጦ በሚኖርበት ጊዜ ስለዛሬው ጦርነት የሚያወራውን ጉድ ያን ያብረን ብንሰማ ይሻላል። አሁን በጅብላ መፈረጁ ይከብዳል። እኔንም ቃላት አልባ ነው የሚያደርገኝ፣ ግን አሁን ውሳኔ ለመድረሱ ጊዜው አይደለም። ወደሚቀጥለው ጥያቄ ነው የምናልፈው። በጣም በቁጥር ጥቂት የሆኑ የነሱ የነዚሁ የአፈንጋጩ የዘራፊውና የካሃዲ ቡድን ደጋፊዎች የሆኑት የውሸት ፕሮፓጋንዳ ደግሞ ጀምሯል። በውጭም በርካቶች አላችሁ። በቁጥር ጥቂት ቢሆኑም ሰላማዊ ሰልፍም የተቃውሞ ድምፅ ማሰማትም በተለያየ ሚዲያም ደግሞ ትግራይ እንዲህ ተበደለች፣ ትግራይ እንዲህ ሆነች እያሉም ደግሞ ይሰማሉ። በጣም ጥቂት የሆኑ የመከላከያ ሰራዊት መሞት ሳይሆን የትግራይ ህዝብ እንዲሆነ ትግራይ ህዝብ ላይ ዘመቻ ተደረገ ምናምን እያሉ የውሸት ፕሮፓጋንዳ ደግሞ መንዛት ጀምሯል። እና እንደው ከዚህ አንጻር ምን ይላሉ ዶክተር አደራጀው ጋር ልመለስ እስኪ። በጣም ጥሩ ጥያቄ ነው። አዎ እኛ በዚህ በውጭ ዓለም የምንኖር ኢትዮጵያውያኖች ማድረግ ያለብን ነገር አሁን አንተ የጠራሃቸው ነገሮች ናቸው። እና ይሄ የውሸት ትረካ ምንም ዋጋ የለውም። እኛ በኢትዮጵያ ሰራዊታችን ላይ በሀገራችን ላይ እንደዚህ አይነት ነገር የገዛ ሀገራችን ወገናችን ይፈጽማል ብለን አላሰብንም ነበር። እኛ የምናስበው ስለ ግድባችን ነበር። ግድባችን እንዳይነካ ግድባችን ገድበን በስነስርዓት ሀገራችን ላይ ልማት እናመጣለን ብለን ነበር እዚህ ሁላችንም የምንለፋ የነበረው። ነገር ግን አሁን እዚህ ያለው ማህበረሰብ የሚያደርገው ምንድን ነው? በተለያየ መልኩ ተደራጅቶ ግሩፕ ፈጥሮ ግማሹ ገንዘብ በማዋጣት ግማሹ ይሄን የውሸት ፕሮፓጋንዳ ለማክሸፍ ለጀርመን የሚመለከታቸው መንግስቶች ለጀርመን የሚመለከታቸው አስተዳደሮች ደብዳቤዎችን አንዳንድ ፕሮፖዛሎችን በመጻፍ የኢትዮጵያ መንግስት የሚያደርገው ነገር ስነስርዓትን ለማስከበር የሚያደርገው ነገር ትክክል እንደሆነ በተረጋገጠ ሁኔታ እያስገነዘም ደብዳቤዎችን እየጻፍ ለሚመለከተው የጀርመን ክፍል ማስተላለፍ ይህን የሚያደርግ ግሩፕም እየተዘጋጀ ነው። ከዛ ባሻገር እንደገና ደግሞ ለወደፊት ለሰራዊታችን ምን ማድረግ እንችላለን? ለቆሰለው ሰራዊታችን ምንድን ነው የምናደርገው? የሞቱትን እግዚአብሔር በአጸደ ገነት ያስቀምጥልን። ለልጆቻቸው ምንድን ነው የምናደርግላቸው? ምን ይደረግላቸው? እነዚህ አይነት ነገሮችን አሁን በማሰብ ላይ ነው ያለ ነው። በእርግጥ አጭር ጊዜ ነው፣ ግን ለረዥም ጊዜ በሚሆን ሁኔታ ተዘጋጅተን ይህን ነገር ለማድረግ በመሯሯጥ ላይ ነው ያለው እና በተለይ ይሄን የውሸት ትረካ አንዳንድ ሰዎች አሉ። አይዶን ነው እንግዲህ ምን ያህል እንደሆነ በቁጥር መናገር አልችልም። ይህንን ለማድረግ የሚፈልጉ የኢትዮጵያ መንግስት የሚያደርገው ስህተት እንደሆነ፣ ይህ ስነስርዓት ማስከበሩ ትክክል እንዳልሆነ እንደዚህ አይነት ነገሮችን ያደርጋሉ። ይህ ውሸት ነው። እንደዚህ አይነት ውሸት ለእኛ አያስፈልግም፣ ለሀገራችን ተገቢ አይደለም። እውነቱን መናገር አለበት። የሚደረገው ነገር ትክክል ነው። አውቀዋለሁ፣ ሰሜንን ሂጄበታለሁ። የተወሰነውን ቦታ በትክክል አውቀዋለሁ። ምን አይነት ማህበረሰብ እንዳለ እዛ አውቃለሁ። ምን አይነት ልማት እንዳለ፣ ምን አይነት ችግር እንዳለ አውቃለሁ። ኮቪድ ከመምጣቱ በፊት የሆነ ፕሮጀክት ነበረ። በዛ ሄጄ ሰሜን በእግሬ ወርጄ ወጥቼ አይቼዋለሁ፣ ምን ሲደረግ እንደነበር፣ ምን እንዳለ፣ ገበሬዎች በምን አይነት ሁኔታ እንደሚኖሩ አይቻለሁ። ያንን ልማት እንዲለማ ልማት እንዲመጣ ልጆቻቸው እንዲማሩ ጤና ክሊኒኮች እንዲከፈቱላቸው ማድረግ አለብን። ይህንም ጽፌያለሁ፣ አይቻለሁ። ስለዚህ ይሄ የሚደረግ ውሸት መጋለጥ አለበት። እንዴት ነው በአንድ ማህበረሰብ ላይ የተወሰነ ዘር ማጥፋት አማራ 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 ያደረገው ምንድን ነው? ይህን ትረክ የውሸት ትረካ ማጥፋት አለብን። ውሸት መሆኑን ማጋለጥ አለብን። ስለዚህ የኢትዮጵያ ሰራዊት የኢትዮጵያ መንግስት አሁን በአሁኑ ደረጃ የሚያደርገው ትክክል እንደሆነ ስነስርዓትን ለማስከበር የህግ የበላይነትን ለማምጣት ለሀገራችን የተረጋገጠ ልማት ለህዝባችን እውቀት ሰላም የሚያመጣ ዝግጅት ስለሆነ የሚያመጣ እርምጃ ስለሆነ በትክክል ይህንን እኛ ደግሞ እነሱ የሚያደርጉትን ውሸት በማክሸፍ ለማስቀረት በመዘጋጀት ላይ ነን። ብዙ ነገሮች ይደረጋሉ። ለወደፊት በጣም ብዙ የምናደርገው ነገር አለ። በዚህ አጋጣሚ ደግሞ ለሰራዊታችን መግለጽ የምፈልግ ይህ ሰራዊት
በተለያየ ጊዜ በሳት የተፈተነ ወርቅ ማለት ነው። ካሁን በኋላ የበለጠ የበለጠ የምንተማመንበት የበለጠ ሰራዊት ምርጥ የሆነ የሚወጣበት ስለሆነ በተቻለ መጠን ይሄንም ሰራዊት ለመደገፍ አብዛኛው የዲያስፖራ ማህበረሰብ በመሯሯጥ ላይ ያለውና ይሄን ትረካ ማክሸፍ አለብን። አሁን የሚደረጉ ባጭሩ ለማድረግ ገንዘብ በማዋጣት የሚሯሯጥ ግሩፕ አለ። የኔ ውሸት ትረካ ለማክሸፍ የሚሯሯጥ አለ። የኢትዮጵያ መንግስት የሚያደርገው የስነ ስርዓት ለማስከበር የህግ የበላይነትን ለማስከበር የሚያደርገው ሩጫ የሚያደርገው ሽሚያ ትክክል እንደሆነ ሰራዊታችን የተጎዳ መሆኑን በትክክል ሰራዊታችን የተጠቃ መሆኑን አገራችን በተለያዩ በውስጥ ሰዎች የተጎዳችና የተነካች መሆኗን ለመግለጽ ይህን ሁሉ እያዘጋጀ ነው ያለው ማህበረ። ስለዚህ እኛም የምናደርገውን ነገር ማድረግ እንችላለን። እዛ ገብተን አንዋጋም። አንዳንድ ነገሮችን ማድረግ አልቻልንም እንጂ አስፈላጊ ከሆነ ብዙ ሰዎች አሉ። አስፈላጊ ከሆነ የኢትዮጵያ መንግስት አገራችን ተደፈረች ብሎ ለዲያስፖራው ጥሪ ካደረገ ታጥቀን የማንሄድበትና ታጥቆ የማይሄድበት ለሀገሩ ዳር ድንበር የማይዋጋበት የማይጋደልበት ምክንያት የለም። የእነሱ ጥቂት ደጋፊዎች ደግሞ በውስጥም በውጭም የሚያወሩት የውሸት ትርክትና የውሸት ፕሮፓጋንዳ አለ። ምን ይላሉ ዶክተር ለማ? ወንድሜ ወደኋላ ልመልስ። በህወሓት መሪነት ኢህአዴግ ስልጣን ላይ በነበረበት ወቅት ለሰብአዊ መብት የሚታገሉ ይሄ አደጋ ይመጣል ብሎ ቀድሞ አውቀው በውጭ ሀገር ትግል የሚያደርጉ ኢትዮጵያኖች በሚያደርጉ ሰላማዊ ሰልፍ ላይ እየዞሩ ቪዲዮ ቀርተው በዜጎቻቸው ላይ ችግር እንዲደርስ በየኤምባሲ ሄደው ኢትዮጵያ አትገባትም እኛ እያለን ብሎ ሲፈክሩ የነበሩ ትላንትና ማለት ነው ህወሓት ስልጣን ላይ ሆነው ዛሬ ሰላማዊ ሰልፍ ወጥተው ህወሓት ተጎዳ ብለው በዚህ በአፈንጋጩ ቡድን ቢነቃነቁ ምን ይደንቀሃል ወንድሜ? ትላንትና እኮ ኢትዮጵያውን ኢትዮጵያ አትገባም ብለው ሲፎክሩ የነበሩት ሰልፍ ሲያስተባብሩ የነበሩ ሰዎች ናቸው። ሁሉንም ውጭ ያለውን የትግራይ ህዝብ አይመለከትም፣ ዲያስፖራ አይመለከትም። ነገር ግን በጣም የማዝነው የሚጀምሩት ቅስቀሳ የሚጀምሩት የትግራይ ህዝብ ተጎዳ፣ በጅምላ ተጨፈጨፈ ነው እንጂ አንዲት ቃል ምናልባት የአገር ቤቱን ፍርድ መስጠት ይከብዳል ብዬ ነበር። የውጭውን ልነግርህ እችላለሁ። ከህግም አኳያ ከስብዕና ከህግ ከሃይማኖት አኳያ ህግ የበላይነት ያለበት አገር ኖረን በሰብአዊነት ስራ እንኳን ባንሰራ አትራቡም ብሎ መንግስታዊ ድጋፍ የሚሰጥበት አገር ኖረን ፖሊስ በዘራችን በከለራችን በቋንቋችን ጥቃት እንዳይደርስብን የህግ የበላይነት የኖረበት አገር እየኖርን ሰላማዊ ሰልፍ ማድረግ ብንፈልግ አንተ ዜጋ አይደለም አትችልም ሳይሆን እንደ ዜጎቻቸው ብዙዎቻችን ዜግነታችንን ቀይረናል፣ እንደ ዜጎቻቸው አርገው ይዞ የሚያኖሩበት አገር ኖረን ዛሬም እንደ ትላንቱ አሁንም በዛ መንገድ እንቀጥላለን ለሚሉት እኔ ወይ አእምሮ ህመምተኛ መሆን አለባቸው ወይም ተግባር አልተረዱትም፣ ነገን አልተረዱትም። ከነዚህ ጋር እንካ ሰላምታ መስጠት አያስፈልግም። ጦርነቱ በተራዘመ ቁጥር ወሬያቸውን በየቀኑ እየለወጡ ስለሚመጡ ወንድሜ አሁን ማስከበቅ ወይስ ጦርነት ነው የሚለውንም ያው የህግ ባለሙያ ስለሆኑ ኖ ይቅርታ፣ የህግ ማስከበሩ ሂደት ካለቀ በዚህ ሳምንት ውስጥ ወይም በሚቀጥለው ሳምንት ውስጥ እነዚህ አፈንጋጭ ቡድኖች በቁጥጥር ስር ከዋሉ ወሬው የለም። ስለዚህ ለወሬው እድሜ ማሳጠሪያ ህግ የማስከበሩ ጦርነት ከሁሉ በላይ ጥቃት የደረሰበት የሀገሪቷ መከላከያ ሚኒስቴር እጅ ስላለ እኔ የተለየ ምክር የሚፈልጉ አይመስለኝም። ይህን ጦርነት በአጭር ጊዜ ውስጥ ማዕከላዊ መንግስቱ ሁሉም ድጋፍ አድርጎ የኢትዮጵያ ህዝብ ድጋፍ አድርጎ ለአነጋገሬ ይቅርታ የተከፈለው ዋጋ ይከፈል። ህግ የማስከበር ሂደት ሳይራዘም የተከፈለው ዋጋ ተከፍሎ እነዚህ ወንጀለኞች በጣም ብዙ ታክቲኮች አሉ፣ አሁን መናገር የሌለብኝ ሚሊቴሩ ማድረግ የሚችል እነዚህ ወንጀለኞች በመቀሌ አካባቢ የት አካባቢ እንደሆኑ ሎካላይዝ ማድረግ ስለሚቻል ስለሚያውቁ እነዚህ ወንጀለኞች በአስቸኳይ የተከፈለው ዋጋ ተከፍሎ መያዝ ነው። ከዛ በኋላ ውጭ ያለው ትርክት ያቆማል። ምናልባትም አፈንጋጩ ቡድን በስልጣን ላይ የማይቀጥል ከሆነ የህይወት መጨረሻ አድርገው የሚገምቱ ከሆነ ስህተት ነው። አፈንጋጩ ቡድን ለህግ ይቅረብ፣ ህይወት ትቀጥላለች፣ የትግራይ ህዝብ በሰላም ይኖራል። የትላንትና ተጠቃሚ የሆኑትም ሰዎች ትላንትናን ይቅር ብለን አብረን እንኑር ብሎ የሚጓዝ በጣም ስብዕና የተሞላው መንግስት ነው ያለው ኢትዮጵያ። ከአሁን በኋላ አፈንጋጭ ቡድን
አዲስ አበባ 4 ኪሎ መጥቶ ተቆጣጥሮ ገስቶ ትላንት የነበረኝን ጥቅም አስመልሳለሁ ብሎ የሚያስብ ዲያስፖራ የነሱ አባል የሆነ ወይም አገር ቤት ውስጥ አዲስ አበባ የተለያዩ ከተማ ያለ የዛ የቲፒኤልኤፍ አባልና በዚህ በብሔረሰብ ፖለቲካ የጦዘ ምን አይነት አእምሮ ቢኖረው እንደዚህ የሚያስብ? የኢትዮጵያን መከላከያ ሰራዊት ነው እኮ የመጡት። አሁን እኮ የብልጽግና ፓርቲ፣ የህወሓት ፓርቲ፣ የሌላ ፓርቲ ጭቅጭቅ እኮ አይደለም። አሁን መከላከያው ከፖለቲካ ፓርቲዎች ነፃ ባደረገ ነው በህገ መንግስቱ መሰረት ስራውን የሚሰራው ብሎ ህገ መንግስቱ ተጽፏል። መከላከያው የህግ የበላይነት እንዲያስከብር የሀገሪቷ ትልቅ ህግ ሰጪና ህግ አውጪ መንግስት ተቋማት ኃላፊነቱን ሰጠውታል። አስቸኳይ ጊዜ አዋጅ በክልሉ ታውጇል። የአስቸኳይ ጊዜ አዋጅን የማስፈጸም ኃላፊነት የመከላከያ ኃላፊነት ነው። ይህንን ተግባሩን በብቃት ይወጣል ብዬ ስለማምን፣ ከሁሉ በላይ ግን የጊዜ ጉዳይ ነው። ህግ የማስከበሩ ሂደት፣ ወንጀለኞችን የመያዙ ሂደት እንዲህ ባደርገው ይሻላል። ወንጀለኞቹን የመያዙ ሂደት ሳይውል ሳያድር ትናንትና 3 ቀን ተብሏል ማስጠንቀቂያ። አሁን ወደዛ መሄድ አልፈልግም። ሳይውል ሳያድር ወንጀለኞች ይያዙ። ውጭ ያለውም ወሬ አገር ቤት ያለውም ወሬ ተከዜ ተመታ፣ 50,000 100,000 ትግራይ ዜጎች ታሰሩ፣ ይሄን ያህል ህዝብ ተገደለ፣ ጅምላ ጭፍጨፋ ተደረገ፣ ይሄ ሁሉ ወሬ ያቆማል። ይሄንን ሁሉ የኢትዮጵያ ሰብአዊ መብት የዓለም አቀፍ ህዝቦች በሙሉ ገብቶ ማየት ይችላሉ። በእኛ በኩል ውጭ ባለ ነው ማድረግ የምንችለው። አንደኛ እንካ ሰላምታ ማያስፈልግም። እውነቱ ያለው ኢትዮጵያ ነው። እውነቱ ያለው የሰሜን እዝ ሬሳቸው ይናገር። አንድ ሰው ሬሳ ገሎ ልብስ የሚያወጣ ከሆነ ስብዕናው ለቋል። እኔ ምን አድርጌ እንደምትገልጸው አልችልም። ስለዛ አንድ ሰው የሚናገር የለም እዚህ ሰላማዊ ሰልፍ የሚወጡት ማለት ነው። ሌሎቹ በጣም ያዝናሉ። እንዴት ምንስ ቢደረግ፣ ምንስ የፖለቲካ ልዩነት ቢኖር እንዴት ያዳነው ሰራዊት ላይ ጥቃት ያደርሳሉ ብሎ የሚናገሩ ብዙ ጓደኞች አሉ። እንዴት ሰራዊቱን ይደፍራል? አብሮ አሳድጎ እዚህ አድርሶ ምንም የፖለቲካ ልዩነት ቢኖረው ሰራዊቱን እንዴት ደፈረ የሚሉ ብዙ የትግራይ ልጆችን አውቃለሁ። አሁን ይሄንን ነገ ሊናገሩ ይችላሉ። ይሄ ውጭ ያለው ሰላማዊ ሰልፍ ወንጀለኛው አፈንጋጭ ቡድን በህይወት እስካለ ድረስ ሰላማዊ ሰልፉን አይተውም፣ ማውራቱን አይተውም። ትንሽ ኮሽታ አንስቶ አቧራ ማንሳቱ አይቀርም። ይህንን መልስ መስጠት የሚችለው ጥቃት የደረሰበት የመከላከያ ሰራዊታችን ነው። ወንጀለኞችን የመያዝ ሂደቱ ይጣደፍ፣ ወሬው ይቆማል። የቀረና የሚያክሉት ሀሳብ ካለ የመጨረሻ እድል ልስጣችሁ። ዶክተር አደራጀው ሀሳብ አለት? የመጨረሻ ጀግናው ሰራዊታችን በርታ፣ ምንጊዜም የምንኮራብንን የሀገር ስነስርዓት ማስከበሩ በአንተ እጅ ነው። አሁን በርታ፣ በአጭር ጊዜ ውስጥ ያለውን የሰላም ማስከበር ሁኔታ ጨርሰህ ለሀገር ግንባታ ሁሌም እንደተሰማራህ ተሰማራ የሚል ነው። ከዛ ባሻገር በኢትዮጵያ ውስጥ ያለው የዘር ፖለቲካ እኔ አልደግፈውም፣ ቢጠፋ በጣም ደስ ይለኛል። በኢትዮጵያ ውስጥ የዘር ፖለቲካ ምንም አይነት ትርጉም የለውም። በሶስተኛ ደረጃ የሃይማኖት ላይ የሚደርሰው ጥቃት ይቁም። ከነጭ ጋር ተጋብተን ማለት ነው ልጅ ወልደናል። እኛ እንኳ እዚህ በሰላም እየኖር እንዴት ነው ከዛ ያለውን ሰው እንደዚህ በዘር እያባሉ እስከ መቼ ነው የሚካሄደው? እንዴት ነው እንደዚህ አሁን ባለፈው ማይካድራ ላይ የተደረገው ነገር ለምንድን ነው? እንደዚህ አይነት የዘር ጭፍጨፋ ዘርን ያማከለ ነገር ኢትዮጵያ ውስጥ ለዘላለሙ ይጥፋ። የኢትዮጵያ መንግስት እዚህ ያለው ዲያስፖራ ከጎንንን በርታ፣ የሰላም ማስከበር ሁኔታ ግፉበት። በአጭር ጊዜ ውስጥ መፈጸም አለበት። ቢፈጸም ጥሩ ነው፣ እግዚአብሔር ፈቃድ ነው። ግን ይሄ ነገር መግፋት አለበት፣ መቋረጥ የለበትም፣ መቆም የለበትም የሚለው አብዛኛው የዲያስፖራ ማህበረሰብ። እንግዲህ ለወደፊት የሚጠበቅበት ነገር ደግሞ ለማድረግ ዝግጁ መሆናችን በዚሁ ለኢትዮጵያ መንግስት አሳስባለሁ። ኢትዮጵያ መንግስት የሚፈልገውን ነገር ጥሪ ማድረግ ይችላል። ማንኛውም ነገር በእውቀታችንም ሆነ በጉልበታችን በገንዘባችን የሚያስፈልገውን ነገር ማድረግ እንደምንችል በዚሁ አረጋግጬ ለኢትዮጵያ መንግስት መናገር እፈልጋለሁ። ሌላው ደግሞ የተለያየ ፖለቲካ ፓርቲ አለ። እነዚህ የተለያየ ፖለቲካ ፓርቲዎች እያንዳንዱ የተለያየ ፖለቲካ አይዲዮሎጂ ሊኖረው ይችላል። ነገር ግን የሀገር ጉዳይ ሲሆን አንድ መሆን አለባቸው። የሀገር ጉዳይ አንድ መሆን የሚያደርገውን ነገር መፈለገን። አገር አገር ነው። አገር ከሌለ ህዝባችን ከሌለ ማን ነው ማንን የሚያስተዳድረው? ያ የፖለቲካ ጉዳይ ምንድን ነው የሚሆነው? ስለዚህ በሀገራችን ላይ ሰላም እንዲመጣ ሁሉም የፖለቲካ ፓርቲ አንድ ሆኖ አንድ ሀሳብ ማምጣት አለበት። አገር ሰላም ከሆነ የህግ የበላይነት ከተከበረ በኋላ እያንዳንዱ የራሱን አይዲዮሎጂ ማድረግ ይችላል። ይህን መናገር የሚፈልገው በርታ፣ የኢትዮጵያ መንግስት ግፋበት። አመሰግናለሁ። ዶክተር ለማ ማጠቃለያ ሀሳብ ካሉት? እኔም ብለው
በመጀመሪያ መልእክቴን ማስተላለፍ የምፈልገው ድጋፌን መግለጽ የምፈልገው ለሰራዊቱ ነው። ጥቃትህ እንደ ጥቃቴ አድርጌ ነው የወሰድኩት። እኔ ላይ እንደደረሰ አድርጌ ነው የወሰድኩት። የቀድሞ የኢትዮጵያ ሰራዊት አባል ነኝ። መሬቱንም ህዝቡንም አውቃለሁኝ። በተኛበት መገደል ምን ማለት እንደሆነ አውቃለሁ። ለሸለብታ እንቅልፍ ተራ በተራ እንደምንተኛ አውቃለሁ። ግንባር ላይ በዚህ ጊዜ ውስጥ እንቅልፍ ወስዶኝ የሚገለኝ በብሔረሰብ የሰከሩ ጥቂት ሰዎች ድርጊት እንደ ህመም አሞኛል። አሁንም ቢሆን ህገ መንግስታዊ ተልእኮህን በዚህ እልህና ቁጭት አሁንም ምክርም የሚፈለግ አይደለም። እነዚህ ወንጀለኞች ለመያዝ የሚደረገውን ጉዞ አፋጥ፣ የትግራይ ህዝብንም ጭምር ነፃ አውጣ። በኢትዮጵያ የሰራዊት ታሪክ ውስጥ ልዩ ታሪክ እንጀምር። ይሄ ታሪክ እንዲጀመር ሰራዊቱ ከፖለቲካ ነፃ የሆነ የሀገሪቷን ሉዓላዊነት ብቻ የሚጠብቅ የፖለቲካ ፓርቲዎች ቢቀያየሩ ሰራዊቱ የሚቀጥል ነው። ስለዚህ በምንም ተአምር የፖለቲካ ፓርቲ ሳትጠለፍ አላደረግከውምም፣ እያደረግክም ያለ አይደለም። ለዚህም ነው ጥቃት ደረሰብህ ለእኔ ብቻ አሁን ብሎ ነው አፈንጋጩ ቡድን ውስጥ በተሰገሰጉ ሰዎች ይህን አደጋ ደረሰብህ። ስለዚህ ጠንክር፣ ከጎንህ ነን። ወንጀለኞችን ቶሎ ብለው ያዙ። ሌላው የትግራይ ህዝብ የኢትዮጵያ ህዝብ ነው። ለምን ሁሉም ሰው ነው የሚናገረው? ደጋግሜ መናገር የለብኝም። ይህን ህዝብ አውቃለሁ። የኢትዮጵያ ህዝብ ነው፣ ወገኔ ነው። ስለዚህ እኛ ወገኔ ነን ብለን የአፍ ሽንገላ አይደለም። ኖ አብረን ነው የምንኖረው ተጋብተን። ስለዚህ እንዲህ አይነት ነገር እነዚህ ወንጀለኞችን ለመያዝ በሚደረገው ውጊያ ውስጥ የትግራይ ህዝብ ላይ ያነጣጠረ ነው የሚባለው ትርክት ይቁም። ነገም አብረን ነው የምንኖረው። ስንጣላም የምንናገረው ነገር ነገ ለመታረቅ እንቅፋት እንዳይሆንብን እንጠንቀቅ። ምክንያቱም እኛ ነገ አብረን ነው የምንኖረው። እነዚህ ሁሉም ሰው ያልፋል። እንዴ ዛሬ እኮ ያፈረገጡት ሰዎች የጊዜያቸው ሰዎች ነበሩ። ሁሉም ሰው የጊዜ ልጅ ነው። እኔም ነገ አልፋለሁ። ኢትዮጵያ ትኖራለች፣ ህዝቡ አብሮ ይኖራል። ስለዚህ የምንናገረው ንግግር ነገ አብረንም ለመኖር እንቅፋት እንዳይሆንብን ተጠንቀቁ። ውጊያው ሳይሆን ስርዓትን እነዚህ ወንጀለኞች ለመያዝ የሚደረገውን ነገር የትግራይ ህዝብ ላይ እንደተነሳ ጦርነት አድርጋችሁ በጅምላ አትፈርጁ ወገኖቼ። ስለዚህ ከዚህ ቀደምም አብረን ሆነን በተቃራኒው በህዝብ ላይ የታወጀ ጦርነት አይደለም ብለን ነው የቆየነው እና ራሽናል እንሆን፣ እቺ ከብሔረሰብ ጓጥ እንውጣ። ሌላው የኢትዮጵያ ህዝብ ድጋፉን ቀጥሏል። ከታች ከህፃን እስከ አዋቂ ይሄ መከላከያ፣ ምክንያቱም ምርጫ የለውም እኮ የኢትዮጵያ ህዝብ። መከላከያ ሰራዊት የለም ማለት እኮ የኢትዮጵያ አንድነት የለም ማለት ነው። እንዴ መከላከያ ሰራዊት ቢኖረው ኖሮ አፍጋኒስታን እንዲሆን ነበር እንዴ? ሶሪያ እንደዚህ ትበተን ነበር እንዴ? ዛሬ ሊቢያ ያለ አገር ቀርቶ ይኖር ነበር እንዴ? ዛሬ የመን ያለ አገር ቀርቶ ይኖር እንደበት? ጠንካራ መከላከያ ቢኖረው ኖሮ። መከላከያ እኮ የህልውና ጥያቄ ነው። ስለዚህ ለዚህም ነው የፈለገ ዋጋ ተከፍሎ ሰራዊቱ እነዚህ ወንጀለኞች በአጭር ጊዜ ውስጥ መያዝ አለበት የሚለው። ሰራዊታችን መነካት የለበትም። የሰራዊት መፍረስ ያደረሰብንን ጉዳት እናውቃለን። ስለዚህ የመከላከያ ሰራዊት አሁንም ይህንን ወንጀለኞች የመያዝ ጉዞ በሚያደርገው ትግል ውስጥ የኢትዮጵያ ህዝብ ከጎኑ መቆም አለበት። የኢትዮጵያ ህዝብ ለሰራዊቱ ብሎ አዝኖ አይደለም። ሰራዊቱ የህልውና ማረጋገጫ ነው። የኢትዮጵያን አብሮ መኖር ማረጋገጫ ነው። የህልውና ማስቀጠያ ነው። ለራስ ስትል ነው የኢትዮጵያ ህዝብ ሰራዊቱንም፣ ምክንያቱም ጠብቀኝ ሙትልኝ ብለ ህይወቱን በተኛበት የሚሞትልህ ሰራዊት ነው። ስለዚህ የፈለገው ነገር ቢመጣ ከሰራዊቱ ጎን ተሰልፋችሁ ነው ያላችሁት። የኔ ምክር አይደለም የኢትዮጵያ ህዝብ የሚጠብቀው። አሁን በተያዘ ሁኔታ መቀጠል አለበት። ውጭ ያለውን ማህበረሰብ ሀገራዊ ኮሚቴ ይቋቋም። በተለያዩ ጦር ቦታዎች መልሶ ለመገንባት በምናደርገው ሂደት ውስጥ እኛ አቅማችን የሚችለውን ያህል አዋጠን ከጎናችሁ ነን። ኢትዮጵያ ትንሣኤ ቅርብ ጊዜ ነው። ከሁለት ዓመት ጉዞ ጀምረናል። ብዙ እንቅፋቶች ገጥመውናል። እነዚህን እንደ ክርስቲያን ፍቀድልኝና ከህግ አስተሳሰብ ወጥቼ እግዚአብሔርን በዚህ ይብቃችሁ፣ በዚህ መንገድ ሂዱ ስላቸው ነው እነዚህን አፈንጋጮች ይሄን ስህተት እንዲሰሩ አደረጋቸው። ይሄንን ቀይ ስህተት እንዲሰሩ ያደረጋቸው በዚህ መልክ ታሪካችሁ ያብቃ ስላለ ነው። የግፉ ጥግ ይመስለኛል እንደ ክርስቲያን። ስለዚህ እነዚህ ወንጀለኞች ለፍርድ ይቅረቡ። የትግራይ ህዝብ የኢትዮጵያ ህዝብ አብሮ ነው የሚኖረው። የኢትዮጵያ ትንሣኤ የዛሬ 5-6 ዓመት በትምህርት ቤት መጽሐፍቶች ውስጥ
ይሄ የተደረገውን ግፍ ያወራን የምንኖርበት እንጂ እድሜ ልካችን የብሔረሰብ ፖለቲካን አንስተን የማናወራበት ጊዜ ይመጣል ብዬ አምናለሁ። ድል ለመከላከያ ሰራዊታችን። በጣም ጥሩ። ዶክተር ለማ ይፍራሽዋ የፖለቲካ ሳይንስ እና የህግ ምሁር፣ እንዲሁም ዶክተር አደራጀው ዋካ የሜዲካል ሳይንስ ምሁር፣ ለሰጣችሁ ማብራሪያ በጣም አመሰግናለሁ። እኔም አመሰግናለሁ ግዛቸው። ሰላም ጤና ከወረርሽኝ በሽታ የሚጠብቅ ሰላም ለኢትዮጵያ። ዶክተር ለማ ይፍራሽዋ የፖለቲካ ሳይንስ እና የህግ ምሁር፣ እንዲሁም ዶክተር አደራጀው ዋካ የሜዲካል ሳይንስ ምሁር ለሰጡን ማብራሪያ በእናንተ ስም እያመሰግን፣ እናንተም ስትከታተሉት የነበረው ፕሮግራም በዚህ ያበቃል። እናንተም ፕሮግራሙ ስትከታተሉ ለነበራችሁ ምስጋናችን የላቀ ነው። በሌላ ጊዜ ደግሞ በሌላ እንግዳ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም ነው።